After you have downloaded the video, the jQuery file, just save naragwala mala no jQuery. Only the gay download yarakuti ni no ino. Anante ramu just file gachuten download yaragachuten. Metkam tshira la chumart no. Kaza wala just in download na karagwala ba editor achun kaftala mart no. Just open the marker again. Folder, open the folder and allow now. jQuery tutorial, kaza wala, okay, willen, kaftalo martha. Kaza, manam, addis nagarilom, just bado file nacho, minjs, bado no, css, bado no, everything is start minjam recommend no, kaya bado kamijamari no martha. Njammer, okay, majamaria, busy kitchen, milochin and safala, naziga. jQuery tutorial and rollin Kazawala Lilam Naragonagar link in Nargacho just Wala Amin Felgacho con a style chun link a lamarag link in a lalin Kazawala style dos CSS solan link aragno Kazaj main JSON Nagananyo script and Wedna Kazawala source main JS main json እና ካትቷለ ማለት ነው ፋይላችን ላይ ሌላ ምንድነው jQuery ምንድነው ብላችሁ ካሰባችሁ jQuery ምንድነው javascript library ነው ምንድነው የሚያደርገው የነበሩትን እንትኖች javascript ብዙ የሚፈጃቸውን ፓርቶች just በቀላሉ በsimple way ቀለል ብሎ ይመጣ ነው ማለት ነው just በjavascript መጠቀም እንችላለን ግን ይሄኛው ምንድነው more በጣም ቀለል አርጎት የመጣ ነው ማለት just javascriptን ተጠቅሞ ቀለል ያለ javascript ላይ ለምንጠቀም javascriptን ለምንጠቀም ቀለል ያደርግልን ነው ማለት ነው መጀመሪያ include ለማድረግ እንደ እስካሁን እስከ include ስናደርግ እንደነበረው ምን እናደርጋለን script እንላለን external script ስለሆነ javascript ስለሆነ መጀመሪያ script እንላለን ከዛ በኋላ jQuery source ላይ jQuery /3.2 Windows.js አለ እሱን ካረግን በኋላ ከዚህ በኋላ መጠቀም እንችላለን ማለት ነው ጃቫስክሪፕታችንን ከዛ በኋላ እንዴት ነው ጃቫስክሪፕትን እንደጠቀመው የሚሉት ነገሮች እና ያለ ማለት ነው በጣም ሲምፕል ላይብረሪ ነው በጣም አሪፍ እና ሞደርን ነው ማለት ነው just ብዙ ነገሮችን ያቀለላል ኦኬ አፍተር ሎድ ካረግን በኋላ ምንድነው እዚህ ላይ ሎድ ይሄኛው ጃቫስክሪፕት ሎድ ካረግን በኋላ ፋይላችን ላይ መጠቀም እንችላለን እስኪ እዚህ ጋር ያለው ምን ጄስ ላትፎን ነው ያ ስክሪፕት ብለን እዚህ ጋር እንጻፍ ከዛ ጃቫስክሪፕት መጀመሪያ ሴሌክተሮችን jQuery ሴሌክተሮች ምን አይነት ናቸው የሚሉትን እኔ ማለት jQuery ሴሌክተር መጀመሪያ ሴሌክት ለማድረግ ኤሌመንትን ዶላር ሳይን እናደርጋለን ዶላር ሳይን እናደርግና ከዛ በኋላ የምንጠቀመው ኤሌመንቶችን አሁን ለምሳሌ ኤሌመንት ከሆነ ፓራግራፍ ከሆነ p ብለን እናስገባለን እዚህ ጋር div ከሆነ እናስገባው div ብለን እናስገባለን እዚህ ጋር h1 ታክ ከሆነ h1 ብለን እዚህ ጋር ሰሌክት ማድረግ እንችላለን ማለት ነው አይደንቲፋይ ማድረግ እንችላለን ወይ ደግሞ ሰሌክት ማድረግ እንችላለን ማለት ነው እነዚህ ምን ይባላሉ ኤሌመንት ሰሌክተርስ ይባላሉ ማለት ነው በcss ላይ ተከታታላችሁ ከሆነ ታቋቋቻላችሁ ብዬ ተስፋ አደርጋለሁ ከዛ መጀመሪያ ላይ ከሁሉም በፊት መጀመሪያ ምን እናደርጋለን ዶክመንት እንላለን እዚህ ጋር ዶት ሬዲ ይሄን ማለት ነው ሬዲ ብለን እንጽፋለን መጀመሪያ ምንድነው ዶክመንቱ ከላይ እስከታች አይቶ ከጨረሰ በኋላ ማለት ነው ዶክመንቱ የዶክመንት ሙሉ ሬዲ ሲሆን ማለት ነው ልክ እንትን ኤክስኪዩት ለመደረግ ሬዲ ሲሆን አሁን ፋይሎች ሜቢ አሁን ፋይሎች ሬዲ ላይሆኑ ይችላሉ ምን እንጠቀማቸው ፋይሎች እነሱ ነገሮችን ሬዲ ሳይሆን ከምንጀምር ይሄኛው ኢፌክቶችን ምናምን ኢንክሉድ ከመሆን እናረግ just ሬዲ ሲሆን ማለት ነው ዶክመንቱ ሙሉ ዶክመንቱ እዚህ ጋር ያለው ሬዲ ሲሆን ወር ደሞ ሰርች አርጎ ዳውንሎድ እንትን አርጎት ፋይሎቹን ወደ ራሱ ካመጣ በኋላ ዝግጁ ሲሆን ማለት ነው እዚህ ውስጥ ምን ተጠቀማል ውስጡ ፓራሜትር አስ ፓራሜትር ፋንክሽን ነው የምንሰጠው ፋንክሽን አስ ፓራሜትር እንሰጣለን አኖኒመስ ፋንክሽን እዛው ማለት ነው ፋንክሽን ነው የሚለውም just ፋንክሽን እንጀምራለን ማለት ነው everything እዚህ ውስጥ ነው የምንጽፈው ማለት ነው just ready ከሆነ በኋላ ዶክመንታችን የምንፈልገውን ነገሮች እንጽፋለን ማለት ነው አሁን ለምሳሌ ዶክመንቱ ሬዲ ሲሆን ለማየት ከፈለን አለርት እንበለውና just ready document is ready ብለን
ሬዲ ብሎ ያወጣልናል ማለት ነው። ልክ ሬዲ ሲሆን ዶክመንታችን ምን ይሆናል? ዶክመንትስ ሬዲ የሚለው ፋይል ሎድ ያደርግልናል ማለት ነው። ኦኬ እዚህ ጋር ሪፍሬሽ አድርገው ልክ ሬዲ ሲሆን ዶክመንትስ ሬዲ የሚል ፋይል ይመጣልኛል ማለት ነው። ኦኬ ሌሎቹን ላጥፋቸው ሶሪ። ኦኬ ዶክመንትስ ኢዝ ሬዲ ሚል አለርት ይመጣልናል ማለት ነው። ጃቫስክሪፕት ኖርማል ጃቫስክሪፕት ግን እዚህ ጋር ምንድነው አንድ ጃቫስክሪፕት ዶክመንት እየተጠቀመ ነው። ዶክመንት ሬዲ ነው ማለት ነው። ዶክመንቱ ሬዲ ነው ማለት ነው። አሁን እዚህ ጋር አንድ በተን ከሰሌክት እናድርግ። በተን ኤለመንት ሴሌክተርን ለማየት ከፈለግን በተን ክሊክ ክሊክ ሚል ጀስት አንድ በተን ክሬት እናርግ። እዛ በኋላ ሪፍሬሽ አድርገው ሪፍሬሽ አድርገ ክሊክ የሚል አንድ እንትን አለ በተን ክሬት አድርገ ማለት ነው። እንም ብዙ አዲስ ነገር የለውም። መጀመሪያ ሴሌክት እናደርገው ኤሌመንት ሴሌክተር እንዴት ነው ሴሌክት እናደርገዋል? መጀመሪያ ክሊክ እንትን ዶላር ሳይን እናደርጋለን። ከዛ በኋላ ውስጡ ኤሌመንት ሴም አሁን እዚህ ጋር በተን ስለሆነ በተን ብዬ ጽፋለሁ ማለት ነው። ዶትስ እናደርገና ክሊክ ፋንክሽን አንድ ፋንክሽን እንይና በዛ ከዛ በኋላ ሌሎች ብዙ ፋንክሽኖች እናያለን። ሴሌክተሮችን መጀመሪያ ለማየት ክሊክ የሚባለውን ፋንክሽን ነው ማለት ነው። ዶት ክሊክ ሲደረግ ማለት ነው ይኸኛው። ልክ ክሊክ ሲደረግ ምን ይፈጠር? አሁን መጀመሪያ ውስጡ የሚደረው እናስገባለን ፋንክሽን። ምን አይነት ፋንክሽን? አኖኒመስ ፋንክሽን ማለት ነው። ፋንክሽን እንላለና ከዛ በኋላ ክሬት እናደርጋለን። ከዛ ይሄ ፋንክሽን ልክ ይሄ በተን የትኛውንም በተን ማለት እዚህ ጋር 2 3 4 በተን ቢኖር የትኛውንም በተን ክሊክ ከተደረገ ይሄ ፋንክሽን ይሰራል ማለት ነው። ይህን ለማየት የምናደርጋለን አለርት ዩ ሃቭ ክሊክድ ሚ ብለን አለርት እናደርጓለን ማለት ነው። ጀስት ሪፍሬሽ እናደርገው። ሪፍሬሽ አደረኩት። ከዛ ክሊክ ሳደርገው ምን ያደርግልኛል ማለት ዩ ሃቭ ክሊክድ ሚ የሚል ይወጣል ማለት ነው። ጀስት አሁን በጃቫስክሪፕት የምንጠቀም ይናም በጣም ብዙ ኮዶች ልንጠቀም ይችላል። ምክንያቱም አሁን ዶክመንት ዶት ጌት አሁን ዶክመንት ዶት ጌት ኤሌመንት ባይ አይዲ ከዛ በኋላ ፋንክሽኑን እንጽፋለን። ዶት ክሊክ አድ ኢቨንት ሊስነር ብለን እንጽፋለን። ከዛ በኋላ ነው ፋንክሽኑን እንጽፋው። በት በሁለት መስመር በአንዴ ጀስት ቀለል ያደርግልናል ማለት ነው ስራችንን። ዶት ክሊክ ስናደርገው ክሊክ ሚ ዩ ሃቭ ክሊክ ሚ የሚል ይመጣልናል ማለት ነው። ሌላ ምናየው አሁን ለምሳሌ ፓራግራፍ ከሆነ አሁን የትኛውንም አሁን ለምሳሌ ኢንፑት ከሆነ ኢንፑት ቴክስት አለ ኢንፑት ልክ ኢንፑቱን ክሊክ ሲደረግ ከፈለግን ማድረግ እንችላለን። የትኛውንም ማርክ ኢንፑት ላይ ክሊክ ሲደረግ ጀስት ኢንፑት ላይ ኢንፑት አለ እዚህ ጋር ከላው ላይ ክሊክ ስናደርግ ክሊክ ኦኬ ኢንፑት ፎከስ ነው የሚያደርገው ሶሪ ኢንፑት ስለሆነ ጀስት ክሊክ አይር ላይ የሚደረገው ፎከስ። አሁን ለምሳሌ ውስጡ ኢንፑት አድርገን ከዛ ፎከስ የሚባል ፋንክሽን አለ። ፎከሲን ማለት ልክ ክሊክ አድርገን ውስጡ በተን ኢንፑት ታይፕ ከሆነ ልክ ውስጡ ክሊክ ስናደርግ ማለት ነው። ፎከሲን ልክ ክሊክ ስናደርግ ፋንክሽኑ እዚህ ጋር ያለው ፋንክሽን ኦኬ እዚህ ጋር ባዶ ነው ፋንክሽኑ አለርት about to write so we write ኦኬ እዚህ ጋር ምን አረጋለን? እስኪ ሪፍሬሽ እናርገው። ሪፍሬሽ አርገው ከዛ በኋላ ራይት ሳረክ ምን ያረጋል? you are about to write something ይላል። ፎከስ አለው ማለት እዚህ ውስጥ ያለው ለመጻፍ ሬዲ ነው ማለት ነው። actually ክሊክም ይሰራል። እስኪ ቆይ ክሊክ እና ቼክ እናርግ። ክሊክ እንደሚሰራ እርግጠኛ ነኝ። ሪፍሬሽ እናርገው ከዛ ክሊክ ላርግ ይሰራል ማለት ነው። ጀስት ኢንፑት ስናስገባ ጀስት ክሊክ ስናረጋት የመጀመሪያ ጊዜ ክሊክ ስናረገው እንትን ኢንፑት ይመጣል ማለት ነው። ወይኔቨር ክሊክ ስናረግ ምን ይመጣል? ዩ አር አባውት ራይት ሰምቲንግ የሚል ሜሴጅ ይመጣል ማለት ነው። ጀስት በቀላሉ ኢቨንቶችን እንትን ማድረግ ይቻላል ማለት ነው። አሁን መጀመሪያ የምናየው የኤሌመንት ሴሌክተር እናየን። ኤሌመንትን እንዴት ሴሌክት ማድረግ ይቻላል የሚለውም ማለት ነው። ሁለተኛው አይዲ ሴሌክተር ነው። በአይዲ እንዴት ሴሌክት ይደረጋል? ጀስት አይዲ ሴሌክተር ያን አይተና እንዴት በአይዲ በጄኩዌሪ ላይ እንዴት በአይዲ ሴሌክት ይደረጋል የሚለውን እኔ ማለት ነው። ክላስ እንበል። ክላስ አሁን ለምሳሌ ክሊክ ሚ የሚል ክላስ አለ እንበል። ከዛ ኮፒ ላርገው ከዛ ኢንፑት ታይፕ ኢንፑት የሚለው ፓርት ላይ እዚህ ጋር እናስገባና እናረጋለን ዶት እናረጋለን ማለት ነው። ዶት ብለን መጀመሪያ ዶላር ሳይን ከዛ በኋላ ዶት ከዛ በኋላ ክላስ ኔም
ከዛ በኋላ ፋንክሽኑን እንጽፋለን ማለት ነው። ሪፍሬሽ እናርገው። ኦኬ ክሊክ ሚ ክሊክ ስናርገው ዩ አር አባውት ራይት ሳምቲንግ የሚለው የቀደሙ ፋንክሽን ይመጣል ማለት ነው። ልክ ምንድነው ዶት ብለን ማለት ነው። ሌላኛው ምንድነው አይዲ ነው። አሁን ኤሌመንት በክላስ ሴሌክት ካደረግን በኋላ ሌላኛው በአይዲ በአይዲም ሴሌክት ማድረግ ይቻላል። በአይዲ ሴሌክት ስናደርግ ምንድነው ቀደም መጀመሪያ ዶት ያደረግነው ወደ ምን እንቀይረዋለን ማለት ነው። ወደ ሃሽታግ እንቀይረዋለን ማለት ነው። ጀስት ዶት የነበረችውን እቺን ፓርት ብቻ ወደ ሃሽታግ እንቀይራታለን። ከዛ በኋላ ሪፍሬሽ እናርገው። ከዛ ሪፍሬሽ አገን ክሊክ ስናደርገው ዘ ሴም ኢፌክት ይመጣልና ማለት ነው። ሌላኛው ባይዲ ሴሌክት የምናደርገው ምንድነው ባይዲ እና በክላስ አሁን ለምሳሌ ኤ ክላስ ምን በት አሁን ሌላም ክላስ ቢኖረን አሁን እዚህ ጋር ኢንፑት አሁን እዚህ ጋር ኢንፑት አለ አይዲው ዘ ሴም አይዲ እናርገው። የኛውን ኮፒ አርገን ኮፒ እናርግ ከዛ ፔስት አርጋ አሁን እዚህ ጋር ምንድነው ሪፍሬሽ አርገን ብናየው ኦንሊ የሚሰራው እዚህኛው ላይ ክሊክ ሲደረግ ነው እንጂ እዚህኛው ላይ ክሊክ ሲደረግ ምንም ኢፌክት አይኖረውም ማለት ነው። ጀስት የኛው ክሊክ ሲደረግ ይሰራል። የኛው ግን ክሊክ ስናደርገው ጀስት ኢፌክት አይኖረውም ማለት ነው። አይዲ ሲሆን ምንድነው ጀስት ዳት ኤሌመንት ብቻ መጀመሪያውን አይዲ ያለው የመጀመሪያው ኤሌመንት አይዲው የሚፈለገው እንደ ታርጌት የተደረገው ማለት ነው። እሱ ነው የሚሆነው ማለት ነው። አሁን ለምሳሌ እኔ የፈለኩት ኢንፑቱን ቢሆን ኢንፑት አይዲው ይሄኛው የሆነ ከፈለኩኝ መጀመሪያ ምን እንላለው ኢንፑት እላለው ማለት ነው። ኢንፑት ብዬ ከዛ አይዲው ምን የሆነ ክሊክ የሚሆነ ማለት ነው። አሁን ይሄኛው ሳይሆን ኢፌክት የሚኖረው እዚህኛው ላይ ነው ማለት ነው። የመጀመሪያው ላይ አይኖርም እዚህኛው ላይ ክሊክ ስናደርግ እዚህ ጋር ምን ይሆናል ኢፌክት ይመጣል ማለት ነው። ጀስት ምንድነው ታይፑን ገልጸን የዛ ታይፕ አይዲ ብቻ የሆነ የዛ ታይፕ ክላስ የሆነ ከፈለግን ደግሞ ዶት አድርገን መስራት እንችላለን ማለት ነው። ሶስተኛ ሴሌክተር ሶስተኛው ሴሌክተር ምንድነው አትሪቢዩት ሴሌክተር ነው ምንድነው አትሪቢዩት ሴሌክተር ጀስት አትሪቢዩት ሴሌክተርን በምን ላይ ያየ ነው በ CSS ላይ አይተናል። በአትሪቢዩት ሴሌክተር እንዴት በአትሪቢዩት ሴሌክት መደረግ ይቻላል የሚለውም ማለት ነው። አሁን ለምሳሌ ክላስ አለ ክላስ እዚ ኮርስ ቱ ክላስ ስታርት ዊዝ አሁን ክላሱ ከምን የሚጀምር ከ ኦኬ እዚ ጋ ከነፍና ሶሪ እዚ ጋ ምን አረጋለ መጀመሪያ ሰሚ ኮለን ደብል ኮለን ደብል ኮለን እናደርግና ክላስ ኔም እንጽፋለን። ክላስ እዚ ኮርስ ቱ ብለን አሁን ክላሱ ከምን የሚጀምር አሁን ከሲ ፊደል የሚጀምር ክላሱ ምን ብሎ የሚጀምር ሲ ፊደል ከሲ ፊደል የሚጀምር ከሆነ ይሄ ኢፌክት ይኖር ማለት ነው። አሁን ለምሳሌ ክሊክ ስናደርግ ኦኬ አይዲ ነው አክቹሊ እዛ ጋር የጻፍ ነው እዚ ጋር አይዲ ክላስ እናደርገው ክላስ አድርገን ሪፍሬሽ እናደርገው ሪፍሬሽ አድርገው ክሊክ ሳደርገው ምንድነው ይሰራል። የኛው ኢፌክት ምን ላይ ይሰራ እዚኛው ላይ ይሰራ። ምክንያቱም ለምንድነው የኢፌክት ይሰራው ከሲ ስለሚጀምር ማለት ነው። የዚ ክላስ ኔሙ ከሲ ስለሚጀምር አሁን እዚ ጋር ዲ ብለው አሁን አይሰራም። ዲ ብለው ሪፍሬሽ አድርገው ሪፍሬሽ አድርገው ክላስ ኔም ከዲ ስለማይጀምር ምን ይሆናል ክሊክ ስናደርገው ምንም ኢፌክት አይኖረውም ማለት ነው። ይሄ ማለት ስታርት ማለት ነው። ከእንትኑ ከሲ የሚጀምር ስንል ከሲ መጀመሪያ እናደርጋለን ማለት ነው። በሲ የሚያልቅ ክላስ ኔም አሁን በምንድነው የሚያልቀው በኢ ነው አይደል የሚያልቀው ጀስት ማለቂያውን ብቻ ኤምኢ በኤምኢ የሚያልቅ ከፈለኩኝ አሁን ለምሳሌ ኢንድ ከሆነ ዶላር እናደርጋለን። ከዛ በኋላ ሪፍሬሽ እናደርገው ኢንድ የሚያደርገው በዶላር ሳይን ከሆነ ክሊክ ስናደርገው ይሰራል ማለት ነው። ምክንያቱም እዚህ ጋር ምንድነው ያለቀው በኤምኢ ነው በኤምኢ ፊደል ስለሆነ ይሰራል ማለት ነው። ሌላኛው ደግሞ ጀስት ኮንቴን ካረገ የትኛውን ቦታ ይሁን ይሄ ፊደል ካለ እዛ ክላስ ላይ ያ ክላስ የዛ ክላስ አትሪቢዩት ይሄ ፊደል ካለው ማለት ነው። ሌላኛው ምንድነው ኢፌክት አለው። አሁን ለምሳሌ እዚህ ጋር እሺ ክሊክ ሚያለች ኤል አለች አይደል ኤል አሁን እዚ ቫልዩ ውስጥ ኤል አለች ኤል ካለች ምን ይሆናል ኢፌክት ይሆናል ማለት ነው። ሪፍሬሽ እናርገው ከዛ ክሊክ እናርገው ኢፌክት ይታያል ማለት ነው። ጀስት ሌላ አትሪቢዩቶች ማየት እንችላለን። አሁን ለምሳሌ እዚ ጋር አሁን ብናይ አይዲው ራሱ ማለት ይችላል አይዲው እዚ ጋር ክሊክ ሚ የተለያዩ እንትኖችን አትሪቢዩቶችን የትኛውም አትሪቢዩቶችን መጠቀም እንችላለን ማለት ነው። ሶርስን መጠቀም እንችላለን የትኛውንም አትሪቢዩቶች እዚህ ጋር እያስገባን መጠቀም እንችላለን ማለት ነው። አሁን ለምሳሌ ክላስ ያለው ክላስ ካለው ብቻ
ራሱ ክላስ አትሪቢዩት ክላስ የሚባል አትሪቢዩት ካለ ምን ኢፌክት ይኖር ማለት እንችላለን። አሁን ለምሳሌ ሪፍሬሽ እናርገው የመጀመሪያው ክላስ አለው ስለዚህ ምን ይሆናል አፌክት ይሆናል ማለት ነው። just እንዴት ሴሌክት እንደምናደርግ ሶስቱን ሴሌክተሮች አይተናል ማለት ነው። ኔክስት ምን ነው ምንድነው እንዴት ፋንክሽኖችን ማለት ነው የጄኩዌሪ ፋንክሽኖችን እንዴት ኢዚ ያደርጉልናል እንትሰራችንን የሚሉትን ነገር ሌሎች ፋንክሽኖችን እና ያለ ማለት ነው። የመጀመሪያው ፋንክሽናችን የሚሆነው ምንድነው ደብል ክሊክ አለ ለምሳሌ ክሊክ ነው አይተናል ጀስት የመጀመሪያው ፋንክሽን ወር ደግሞ ኢቨንቶች ናቸው። አሁን ምን አያችሁ የመጀመሪያው ኢቨንት ክሊክ ነው ክሊክ ኢቨንትን አይተናል ደክ ማውዙ አንድ በተን ወር ደግሞ ሳምቲንግ ግን ክሊክ ሲደረግ የሚመጣው ማለት ነው። ሁለተኛው ምን ነው ኢቨንት ምንድነው ደብል ክሊክ ደብል ክሊክ ሲሆን ማለት ዲቢ ክሊክ እንላለን ደብል ክሊክ ሲደረግ ኢቨንት ይፈጠራል ማለት ነው። አሁን ለምሳሌ ምንድነው ክላስ ላይ just select እንዳደረገ ነው እንደድሩ ይቀመጥ ከዛ በኋላ refresh እናርገው ከዛ click ሳረገው ምንም አይፈጠርም double click ሳረገው ምን ይሆናል event ይፈጠራል ማለት ነው። ለክ event ይፈጠረው መቼ ነው double click ስናረገው ነው ያ መጀመሪያው እሱ ነው። ሌላኛው ምን ነው አሁን ለምሳሌ input ላይ እዚህ ጋር አለ ምን አለ focus ሲሆን አለ focus ሲሆን ማለት just መጻፍ ልንጀምር ስንል click ስናረግ ማውዛችን ብሊንክ ብሊንክ ስታረ ማረግ ሲጀምር እዚህ ጋር መጻፊያችን ከሷ ምንድነው የሚባለው ፎከስ ሆኗል ማለት ነው። ልክ ስንወጣ ደግሞ ፎከስ አውት ይባላል ከፎከሳችን ወተናል ማለት ነው። እነሱን ፋንክሽኖችን ሁለቱን እናያቸዋለን። አሁን ለምሳሌ ዶት ፎከስ አለ ፎከስ ኢን የሚባል አለ ፎከስ ኢን ማለት ጀስት መጻፍ ሲጀምር ማለት ነው። ክላስ የነበረውን ምን ላርገው ኢንፑት ላርገው እዚህ ጋር ኢንፑት ላርገው ከዛ ኢንፑት የሚደረገው ልክ ፎከስ ሲሆን ማለት ነው። ፎከስ ሲሆን አሁን ለምሳሌ የፈለግነው እንጂ ኪዩሪ ስታይል መቀየር እንችላለን። አንድ በዚሁ ሌላ ፋንክሽን ነው ያለው ማለት ነው። ምን ሲኤስኤስ እንዴት መቀየር እንችላለን የሚለው ማለት ነው። ምናርገው ኢንፑት እናርክ ኢንፑት ዶት ሲኤስኤስ ለመቀየር ከፈለግን ስታይል ሲኤስኤስ እንላለን። ከዛ በኋላ ምን እንሰጣለን የመጀመሪያውን ፋንክሽን እንሰጣለን ማለት ነው። መቀየር የምንፈልገው ምንድነው ባክግራውንድ ነው ባክግራውንድ ምን አይነት እንዲሆን ነው የምንፈልገው ኮማ እናርግና ከዛ ከለሩ ሊም እናርገው ጀስት ሊም ከለር። ከዛ በኋላ ምንድነው ልክ ፎከስ ኢን ሲሆን ምን ይሆናል ከለሩ ይቀየራል ማለት ነው የባክግራውንድ ከለሩ። ሪፍሬሽ እናርገው ከዛ ክሊክ ስናርግ የባክግራውንዱ ከለር ምን ተቀይሯል ማለት ነው። ልክ ስንወጣ ነቲንግ ምንም የተፈጠረ ነገር የለም ስንመጣ ኖርማል አለ። አሁን ይሄ ምንድነው ፎከስ ስናርግ ሰርቷል ፎከስ አውት ግን ኢቨንትን አንድ ላላረግ ነው ማለት ነው። ፎከስ እናደርገው ይሆናል ፎከስ አውት ግን አላረግ ነው ማለት ነው። ፎከስ አውት እንዴት ነው የሚደረገው የሚለውን እኔ ማለት ነው እዚህ ጋር ጀስት ሴም ቲንግ አፕ ኮፒ እናርግ ከዛ ፔስት እናርገው እዚሁ ሬዲ ስለሆነ ፎከስ ኢን የነበረውን ምናርገው አውት እናርገው ማለት ነው። ፎከስ አውት ይሆናል ከዛ በኋላ ባክግራውንዱን ወደ ነበረበት ማለት ወደ ዋይት አይደል ወደ ዋይት እንቀይረዋለን ማለት ነው። ሪፍሬሽ እናርገው ከዛ ክሊክ ስናደርግ ስንጽፍ ፎከስ ሆኗል ማለት ነው። ከዚህ ወጣ ማለት ፎከስ አውት ነን ማለት ከፎከስ ከመጻፍ ብሊንክ ምታደርገው ስትወጣ ማለት ነው። ልክ ብሊንክ ስናደርግ ይመጣል ልክ ስንወጣ ይጠፋል ማለት ነው። ፎከስ ኢን እና ፎከስ አውት እነዚህ ናቸው። ኦኬ ሌላኛው ምን ነው ምንድነው ሶሪ ኢንፑቱ አሁን ኪ ዳውን ሲሆን አሁን ለምሳሌ ፊደል መጻፍ ስንጀምር እንትን ኪቦርዳችን ላይ መጻፍ ስንጀምር ማለት ነው። ለምሳሌ እዚህ ላይ ፎከስ አረግን ፎከስ አርገን እዚህ ጋር አውትፑት እንጻፍ እዚህ ጋር አንድ አውትፑት እንትን አርግለት አውትፑት አንድ ከዛ ክላሱን አውትፑት እንበለው ከዛ አውትፑት የምንለው ላይ አው ልክ ስንጽፍ የሚጽፈው እዚህ ጋር ምን ይላል something is writing someone is writing ምናምን ይሆናል። ሜሴጆች ልክ ሲጻፉ just እየጻፍን ይላል እየጻፈ እንደሆን አናውንስ የሚያደርገን ማለት ነው። just ኪቦርዳችን መጠቀም ስንጀምር event happen እንዴት handle ማድረግ እንችላለን የሚለው እና ያለ ማለት ነው። ከዛ copy ላርገው ይሄንን ዶት እናበል ከዛ በኋላ ማውዝ ሶሪ ኪ ዳውን ይባላል። ኪ ዳውን ሲሆን ልክ ኪቦርድ ምን ማድረግ ስንጀምር ማለት ነው መጻፍ ስንጀምር ማለት ነው። መጻፍ ስንጀምር ምን ይሆናል ፋንክሽን የሚቀበለው ውስጡ ምንድነው አስ ፓራሜትር ፋንክሽን የሚቀበለው ሁሌ ልክ ስንዘጋ እዚህ ጋር ሰሚኮሎን እንዳረሳ ውስጡ ፋንክሽን ሌላ አዲስ ፋንክሽን ፈጥረ ማለት ነው። ፋንክሽን እናረጋለን ከዛ በኋላ አኖኒመስ ፋንክሽን ነው
አኖኒመስ ፋንክሽናችንን ከከፈትን በኋላ ከዛ በኋላ ምን እናረጋለን እዚህ ውስጥ እንጽፋለን ማለት ነው። ምን ፈልጋቸው ነገሮች ምን እናረጋለን እዚህ ውስጥ እንጽፋለን ማለት ነው። አሁን እዚህ ጋር ምን ፈልገው ምንድነው እዚህ ውስጥ የጻፍነው ኢንፑት ጀስት እንት ላይ እንዲወጣልን ነው። ስለዚህ እዚህ ጋር ሌላ አንድ ሁለት እንትኖችን በዛው አብረን እንማራለን ማለት ነው። አዲስ ፋንክሽኖችን ማለት ነው። እዚህ ጋር ምን ይባላል አውትፑት ምን እለዋለ ሶሪ አውትፑት አይ ቲንክ አይ አም ራይት ያ አውትፑት እንላለን። ከዛ ኮፒ ዶት እናረግና ቫልዩ ደም ኦር ደሞ ቴክ HTML እንበለው HTML የሚል ፋንክሽኑ እኔ ማለት ነው። ይሄኛው ምንድነው ጃቫ jQuery ፋንክሽን ነው። HTML ማለት ውስጡ ቫልዩን ለመቀየር ስንፈልግ ማለት ነው። ከዛ በኋላ ምን እናረጋለን እዚህ ውስጥ የምንጽፈው ቫልዩ እዚህ ውስጥ የምንጽፈው ቫልዩ የዚህ ቫልዩ ይሆናል ማለት ነው። እዚህ ውስጥ እዚህ ጋር አውትፑት ይሆንልናል ማለት ነው። የዚህ ቫልዩን አሳይን ማድረግ እንችላለን ማለት ነው። HTML ቫልዩ እዚህ ጋር እናርግና ያኔ ሁለት ሌላኛው የምናየው ቫልዩ ምንድነው ቫል የሚባላል ኢንፑት አል ዶት ቫል የሚባለው jQuery ፋንክሽን ነው። jQuery ፋንክሽን ሁለቱን አየ ማለት ነው። HTML ማለት ጀስት ቫልዩ ወደዚህ ለመላክ ለመጻፍ ስንል ነው። ቫል ስንል ደግሞ ቫል ምንድነው ጀስት ቫልዩን ከዚህ ውስጥ ለመውሰድ ስንፈልግ ቫል እንለዋለን ማለት ነው። ጀስት ቫል ማለት የዚህን የዚችን ቫልዩ ለመውሰድ ስንፈልግ ቫል የሚለውን በደንብ እናየዋለን በኋላ ላይ ልዩነታቸውን ከሌሎች ጋር ምን ያለ ማለት ነው። ስለዚህ ጀስት ቫል ብለን እንየው ማለት ነው። ቫል ማለት ኢንፑቱን ቫልዩ ማለት ነው። የኢንፑቱን ቫልዩ ለመቀበል ከፈለግን ዶት ቫል ስንል የዚችን ኢንፑት ቫልዩ ይቀበልልናል ማለት ነው። እዚህ ጋር የሰራነው ነገር ምንድነው ልክ ማውዙ ኪቦርድ ዳውን ሲሆን ማለት ልክ ኪቦርዱን መጠቀም ስንጀምር እዚህ ጋር ያለው ፋንክሽን ይሰራል። እዚህ ጋር ያለው ፋንክሽን ደግሞ ምንድነው አውትፑት ምን እንለዋለ አውትፑት ይኛው አለ የሱ HTML ውስጥ ያለው ጽሁፍ ምን ይሁን የዚህኛው እዚህ ጋር ኢንፑት አለ አይደል የኢንፑቱ ቫልዩ ይሁን ማለት ነው። በጣም ሲምፕል አይዲያ። ሪፍሬሽ እናርገው ከዛ በኋላ አሁን hello world sorry nothing is happening okay ከእንደገና ነው okay እዚህ ጋር ምንድነው አይዲንቲፋይ ሳረግ ምንድነው ያረኩት okay እዚህ ጋር አውትፑት just element አይደለም ክላስ አር ክላስ ስለሆነ ዶት መኖር አለበት ማለት ነው። sorry ይሳስኩት ስለና okay refresh አርገው ከዛ አሁን እዚህ ጋር ስንጽፍ ምን ያረጋል ማለት ነው ኪ ዳውን ሲሆን this is እዚህ ጋር ምን ጽፋቸው ምን ያረጋልና ማለት ነው ይጽፍልናል ማለት ነው። ኦር ደግሞ መጻፍ ስንጀምር just someone is typing ብለን መጻፍ እንችላለን። html val dot valን በኋላ ስለምን ነው typing ብለን that just that አገር ልክ በዚህ እየጻፍ ነው መሆኑን just inform እንዲያረጋል እናረጋለን ማለት ነው። just this is alazar typing የሚለው እዛ ጋር ምን ማድረግ ይጀምራል ማለት ነው መተት ይጀምራል ማለት ነው። ኪ ዳውን ያ ነው ኪ ፕረስ የሚባል ማለት ጀስት ኪ ዳውን ሳይሆን ኪ ፕረስ ፕረስ አድርገን ስንይዝ ማለት ነው። ኪ ፕረስ ይባላል ጀስት ኪያችንን ምን አድርገን ስንይዝ ፕረስ አድርገን ስንይዝ ማለት ነው። ሪፍሬሽ እናርገው ከዛ በኋላ ስንጽፍ ልክ ፕረስ እናረጋት ምን ይሆናል ያ ቫልዩ ይወጣል ማለት ነው። ጀስት ኢን ኢቨንት ኮንትሮል ማድረግ ይቻላል። በጣም ሶ ሲምፕል ያደርጋቸዋል ማለት ነው ኢቨንቶችን። ሌላ በጣም በብዙ ጊዜ ምን ተጠቀማቸው እንደምናቀው ምንድነው ማውዝ ኢቨንቶችን ነው በብዛት ምን ተጠቀመው። እዚህ ላይ ኪ አንደኛው አለ ከሌላኛው በብዛት ምን ተጠቀመው ኢቨንት ምንድነው ማውዝ ኢቨንቶች ነው። ለምሳሌ ማውዝ ኢንተር ማውዝ አውት ማውዝ ሙቭ ማውዝ ማውዞችን እየተጠቀምን ብዙ ቫልዩዎችን መቀየር ነው በብዛት ኢፌክቶች ላይ ዌብሳይት ላይ እየሰራው ማለት ነው። ዶት ማውዝ ማውዝ ዳውን ነው። ማውዝ ዳውን ማለት ጀስት ክሊክ ስናረጋው ማለት ነው። ጀስት ክሊክ ስናረጋው ምንድነው ይሄ ሰማን ኢዝ ራይቲንግ የሚለው ይመጣል ማለት ነው። ክሊክ ስናረጋት ምንድነው ዳውን ሆኗል ማለት ነው። ማውዝ ዳውን ሆኗል። ልክ ክሊክ ፕረስ አድርገን ስንይዝ ማውዝ ዳውን ይባላል ማለት ነው። ሌላኛው ቫልዩ አሁን ለምሳሌ ማውዝ ዳውን አድርገን አፕ አለ ማውዝ አፕ ማለት ክሊክ አድርገን ስንይዝ ማውዝ ዳውን ይባላል። ልክ እጃችን ስንለቅ ማውዝ አፕ ይባላል ማለት ነው። እዚህ ጋር ኮፒ እናርገው ይሄንን ነው ማውዝ አፕ እንበለው። ማውዝ አፕ ሲሆን ውስጡ ምን እቺ ኢነርጂቲ የሚሉ ምን ይሁን ባዲዮ ይሁን ማለት ነው። ልክ ማውዛችንን ስናረግ ፕረስ እናረግ መጻፍ ይጀም እንት ታይፒንግ ይላል። ከዛ በኋላ ልክ ማውዛችን ሲወጣ ምን ይሆናል ያ ቫልዩ ይቀራል ማለት ይጠፋል ማለት ነው።
በቤተር ዌይ ዲስክራይብ ለማድረግ የምንጠቀመው ዲቪዥን የምንጠቀም ይሻላል። ዲቫይደር ክሬት አድርገን ዲቭን አንድ ዲቭን ክረት ዲቭ አይዲዩ ቴስት ማውዝ ቴስት ብለን አንድ ዲቪዥን ክሬት እናደርግ ማለት ነው። ክሬት ካደረግን በኋላ ኦ ማይ ጋድ ከባድ ዝናብ እየዘነበ ክረምታ ሜቢ ክረምት ነው ሪከርድ በማድረግ ጊዜ ያለው እናንተ ክረምት ይሁን በጋ ይሁን አይ ዶንት ኖ። እሺ መጀመሪያ ሄት ነው እሱን እዚሁ እንስተው ስታይል ብለን ስታይል ዊድዝ እዚህ ኳርስ 300 ፒክሰል ሄት ሄት ሶሪ ሄት 300 ፒክሰል ይሁን ባክግራውንድ ዳርክ dark cyan is good color let's see that then ከዛ ሱን ሪፍሬሽ እናርገው ይሄ ከለር አለ ማለት ነው። just mouse in mouse out mouse እነዚህ mouse eventsዎችን just describe ለማድረግ እና ሌላ ፋንክሽኖችን describe ለማድረግ በጣም አሪፍ ስለሆነ ነው። ይሄን copy እናርገው ከዛ በኋላ select ማድረግ እንዴት እንደምናረግ select አይተናል። ስለዚህ id select እናረጋለን። ይሄን test እናረጋው mouse test idያችን mouse ኢንተርን እንጻፍ ማውዝ ኢንተር ማውዛችን ኢንተር ማውዝ ኢቨንቶችን አይተናል። ማውዝ ኢንተር ማውዝ አውት ማውዝ ሊቭስ ማውዙን ልክ በቃ ዲቴክትም እንዴት ማድረግ እንደምችል በጃቫስክሪፕት ላይ አይተናል። እዚህ ላይም በቀላሉ ማለት ጀስት ኢቨንቶችን አድ ስናደርግ ምን በቀላል መንገድ አድ እንዴት እንደረገን ማድረግ እንችላለን ማለት ነው። አሁን ምን እናደርጋለን እዚህ ጋር ቫልዩ እንጣለን h1 id values and below just inform me yarega malat no just you copy narga ezika id un copy narga na copy narga walen kaza min nargalen dot html html min function no jquery andu function no እዚህ ጋር ማውዝ ፋንክሽን እዚህ ውስጥ የሚጻፉ ፋንክሽን እንጽፋለን አኖኒመስ ፋንክሽን። ከዛ በኋላ ይሄኛውን ምን እናረጋለን ቫልዩስ አለ ቫልዩስ ላይ ምንድነው ማውዝ ልክ ኢንተር ሲሆን አረ ይፈልግናል። ከዛ html እንለና ምን ማውዝ ኢንተር ማውዝ ኢዝ ኢንተር ኦር ማውዝ ኢንተር ዩ ሃቭ ኢንተር ኢንተር ጀሚል ይመጣልና ማለት ነው ኢንተርድ ኢሚል ለክሊክ ስንል ልክ ስንገባ ምን ይመጣል ማለት ነው ያ ቪንተር ዲሚል ሜሴጅ ይመጣልና ማለት ነው። ሪፍሬሽ አድርገው ልክ ማውዛችን መጥቶ ሲገባ ምን ይወላል ማውዝ ኢንተር ዲሚል ይመጣልና ማለት ነው። ሁለተኛው ምን ነው ምንድነው ማውዝ ሊቭ ሲያርግ ማውዝ ገብቶ ሲወጣ ማለት ነው። ማውዝ ሊቭ ማለት ማውዛችን ገብቶ ሲወጣ ያለው ታይም ማለት ነው። ማውዛችን ገባ ልክ ሲወጣ ያ ፋንክሽን ይፈጠራል ማለት ነው። ምን ማውዝ ሊፍስ ማለት እሱ ነው። ማውዝ ሙቭ የሚባል አለ ማውዝ ኦኬ። ሌላ ምን ነው ምንድነው ማውዝ ሙቭ ሲያርግ ማለት ነው። ማውዝ አራውንድ ሙቭ ሲያርግ ማውዝ ሙቭ ሲያርግ ጀስት እዚህ ጋር ያሉትን ቫልዩዎች ማየት እንችላለን ማለት ነው። እዚህ ጋር የምናርክ ቫልዩ አንድ ከሚወጣ ጀስት ያሉበትን ቫልዩዎች ማየት እንችላለን ማለት ነው። የምናርክ ልክ ማውዙ ሙቭ ሲያደርግ ጀስት እንትን ይስጠብ ማለት ነው። ማውዙ ሙቭ እንደሆነ እየሆነ መሆኑ ማለት ነው። እዚህ ጋር መጀመሪያ ኢ እንላለን። ኢ ማለት ጀስት ኢቨንቱ ማለት ነው። የፈለግነው ኢቨንት ላይ እንሰጠውና ዶትስ እንላለን ፔጅ ኤክስ on page x x value ወዴት ወደ ጉን ወደ ቀኝ ሲሄድ ማለት ያለው ለማየት ሪፍሬሽ እናደርገው ምን ይላል እዚህ ጋር ልክ x እንት 19 ላይ ማውዛችን ሙቭ ባረገ ቁጥር ቫልዩዎቹ ምን ይሆናሉ ማለት ቼንጅ ይሆናሉ ማለት ነው። ማውዝ ኢቨንትን ሃንድል ማድረግ ይችላል ማለት ነው እንደዛ። ኦኬ ምን እናያለን አሁን እዚህ ጋር ምንድነው የተለያዩ ኢፌክቶችን አሉ የጄኩዌሪ ኢፌክቶች። እስኪ የተወሰኑትን ጄኩዌሪ ኢፌክቶች ማየት እንችላለን። አሁን ለምሳሌ የመጀመሪያው ምን ነው ሶሪ ለምንልሰው ከዛ እቺ ላስፋት የመጀመሪያው ምን ነው ምንድነው ሾው እና
ሀይድ የሚባል አለ። ልክ የሆነ ቫሊዩን ሀይድ እንዴት ማድረግ እንችላለን፣ ይህን ሾው ማድረግ እንዴት እንችላለን የሚለው እናያለን ማለት ነው። መጀመሪያ የምናደርጋለን የምንመርጠው ቫሊዩ አለ። ቴስት ማውዝ ያል ነው ቴስት ማውዝ የሚባለውን ጀስት እንትኑን እንመርጠዋለን፣ ዲቪዥኑን። ከዛ በኋላ ዶት ሀይድ እናደርግ ማለት ነው። ጀስት ሀይድ ስናደርገው ልክ ሪፍሬሽ ስናደርገው ወዲያው ሀይድ ይሆናል ማለት ነው። ምክንያቱም ሪፍሬሽ እናደርገው ሀይድ ይሆናል ምክንያቱም ዶክመንቱ ጀስት ሎድ እንዳረገ ምን ያደርገዋል ይደብቀዋል ማለት ነው። ይህን ጀስት ቼክ ለማድረግ ምን እናደርጋለን? አሁን ለምሳሌ በበተን ክሊክ እናርግና በተን እናርግለት ሾው ሀይድ እንበለው ሀይድ እንበለው ጀስት ሀይድ ለማድረግ ማለት ነው። ሀይድ ለማድረግ ይህን በተን ክሊክ ስናደርገው ሀይድ እንዲሆን ማለት ነው። ምን እናደርጋለን? ቺንከት እናደርገው ከዛ በኋላ በተን እንበል በተን ዶት ክሊክ ሲደረግ ማለት ነው። የኛው ፋንክሽን ክሊክ ሲደረግ ማለት ነው ምን እናደርጋለን? ፋንክሽን አኖኒመስ ፋንክሽን ክሬት እናደርግና ከዛ በኋላ እዚህ ውስጥ ምን እናደርጋለን? ኢምፔስት ፔስት እናደርጋለን ማለት ነው። ልክ ይህ በተን ክሊክ ሲደረግ ይጠፋል ማለት ነው። ሀይድ የምትለው ክሊክ ስናደርጋት ምን ይሆናል? ሀይድ ያደርገዋል ማለት ነው። ሀይድ ያደርገዋል። ሁለተኛ ነገር እዚህ ጋር የምናየው ምንድን ነው? ሀይድ ስናደርግ ሁለት ፓራሜትሮችን መውሰድ ይችላል። አንደኛ ታይም መውሰድ ይችላል። 1000 ሰከንድ ሚሊ ሰከንድ ማለት አንድ ሰከንድ ማለት ነው። ልክ ዲሌይ ማለት ነው። ምን ያለ ዲሌይ ሳይሆን ዱሬሽን፣ ሀይድ ሲያደርግ ዱሬሽን ይኖረዋል ማለት ነው። አንድ ሰከንድ ዱሬሽን ይኖረዋል ማለት ነው። ሁለተኛ የሚቀበለው ፓራሜትር ምንድን ነው? ፋንክሽን መቀበል ይችላል ውስጡ ማለት ነው። ፋንክሽኑ ምንድን ነው? ኮማ ብለን ፋንክሽኑ ምንድን ነው? ኮልባክ ይባላል። ኮልባክ ማለት ምንድን ነው? ልክ ይሄኛው ሀይድ አድርጎ ሲጨርስ ማለት ነው። ከዛ ምናደርገው ፋንክሽን እንበል አኖኒመስ ፋንክሽን ነው የሚቀበለው። ከዛ በኋላ ምናደርጋለን? ይሄ ፋንክሽን ሀይድ አድርጎ ከጨረሰ ማለት ነው አለርት እንበልና ከዛ በኋላ ፋይል ሀይድድ ሀይድድ ወሬቨር ምናደርጋለን? ሀይድ አድርጎ ልክ ሲጨርስ ይህም ፋንክሽን ያሳየናል ማለት ነው። ክሊክ ስናደርገው ሀይድ አድርጎ ሲጨርስ ፋይል ሀይድድ መሆኑን ያሳየናል ማለት ነው። ሀይድ መሆኑን ያሳየናል ማለት ነው። ይሄ ምንድነው? ኮልባክ የሚባለው ፋንክሽን ማለት ነው። ልክ ሀይድ አድርጎ ሲጨርስ ማለት ነው። ከዛ በኋላ ምን ማድረግ እንችላለን? ሾው እና ሾውም የሚባላል ሌላ ደግሞ ሾው የሚባላል። ልክ መጀመሪያ ላይ አሁን ሀይድ ሆኖ ከሆነ እዚህ ጋር ምን በለው ሀይድ እናርገው። ሶሪ የታለ ሀይድ? ሶሪ ዌር አር ዩ? ኦኬ እዚህ ጋር እንምጣና ፔስት እናርገው። ከዛ ሀይድ እናርገው ማለት ነው። ባይ ዲፎልት ምንድነው? ሀይድ ነው። ሪፍሬሽ እናርገው። እዚህ ጋር ምንድነው? ሀይድ ሆኗል ማለት ነው። ልክ ሲጀምር ሀይድ ሆኗል። ከዛ በኋላ ይናውን ሀይድ የነበረውን አን ሀይድ ለማድረግ ማለት ነው ምን ባላ እንላለን? ሾው እንላለን ማለት ነው። ሌላኛው የጃቫስክሪፕት የጄኩዌሪ ፋንክሽን ነው ማለት ነው። ሾው ሪፍሬሽ እናርገው። ምን ያደርጋል? ሀይድ የሚለውን ስነካው ሾው ያደርጋል ማለት ነው። እዛ ጋር በተኑን ስላልቀየር ነው ኔሙን ሾው ሆኖ ልክ ሲጨርስ አንድ አይነት እንት ፓራሜትር መውሰድ ይችላሉ። አንደኛ ታይሙን፣ ሁለተኛ ደግሞ እንትን ነው ማለት ነው። ሌላኛው ሀይድና ሾውን አንድ ላይ የሚያዝ አለ። ሀይድም ሾውም አሁን የኛው ላጥፈው ዲፎልት ሀይድ ስለነበር ምን እንላለን? ተውግል። ተውግል ካለ ምንድን ነው? ሾውም ሀይድም አንድ ላይ ያለው ማለት ነው። አሁን እዚህ ጋር ሪፍሬሽ አድርገን ክሊክ ስናደርገው ምንድን ነው? ሀይድ ያደርገዋል። ደጋሚ ክሊክ ስናደርገው ደግሞ ሾው ያደርጋል ማለት ነው። ሁለቱንም በአንድ የያዘው ምን እንለዋለን? ቶግል እንለዋለን ማለት ነው። ምን ይባላል? ቶግል ይባላል። ሌላ ምናየው ምንድን ነው? ስላይድ ዳውን የሚባላል። ስላይድ ዳውን እና ስላይድ አፕ የሚባሉትን እኔ ማለት ነው ዶት ስላይድ ዳውን። አሁን ለምሳሌ እንትን ዌብሳይቶች ላይ አይታችሁ ከሆነ ድሮፕ ዳውን ሜኑ አለ ከላይ። ድሮፕ ዳውን ሜኖች በብዛት በቀላሉ ለመስራት ከፈለግ ስላይድ ዳውን እንጠቀማለን ማለት ነው። ሪፍሬሽ አርገ ሶሪ ሪፍሬሽ አርገ ነው ከዛ ክሊክ ስናደርገው ምን ይሆናል? ኦኬ ሶሪ ኦኬ ስላይድ ዳውን ስላይድ ኦኬ ዳ ስላይድ ዳውን እዚህ ጋር ነው። እዚህ ጋር ያው ጋር ክሊክ ነው። ሶሪ ክሊክ የሚላለ ክሊክ እናደርገዋለን። ፋንክሽኑ በተኑ ክሊክ ሲደረግ ስላይድ ዳውን እንዲሆንልን ማለት ነው። ሪፍሬሽ እናደርገው ከዛ ክሊክ ስናደርገው ኦኬ ስላይድ ዳውን ማለት መዘርጋ ስለሆነ ኦልሞስት ተዘርግቷል። መጀመሪያ ለዛ ነው የማያሳየን። ስላይድ ዳውን ሳይሆን ስላይድ አፕ እንስራ መጀመሪያ። ስላይድ አፕ ምክንያቱም ምንድነው ስላይድ ዳውን ማለት ጀስት መዘርጋት ነው። ወደ ታች ስንዘረጋው ስላይድ ዳውን ይባላል። ሪፍሬሽ አድርገን ክሊክ ብናደርገው ምን ይሆናል? ስላይድ አፕ ይሆናል ማለት ነው። ወደ ላይ መጀመሪያ እንዲህ ነበር፣ ወደ ታች ነበር፣ ከዛ ወደ እንትን ይመጣል ማለት ነው። ስላይድ ዳውን ለማየት ከፈለግን
ይህንኑ ቅድም እንዳየ ነው እናደርጋለን። ይህን ኮፒ ላድርገው። ባይ ዲፎልት መጀመሪያ ላይ የምናደርገዋለን አፕ እናደርገዋለን ማለት ነው። ስላይድ አፕ ነው። ከዛ በኋላ የምናደርገዋለን ዳውን እናደርገዋለን ማለት ነው። ዶት ስላይድ ዳውን እናደርግና እናያለን ማለት ነው። ሪፍሬሽ እናደርገው። ባይ ዲፎልት ምንድነው ስላይድ አፕ ተደርጓል። ስላይድ አፕ ከተደረገ በኋላ ክሊክ ስናደርገው ምንድነው ስላይድ ምን ያደርጋል ዳውን ያደርጋል ማለት ነው። ምን ያደርጋል ስላይድ ዳውን ወርታች። ሌላኛው ምንድነው ቶግል አለው። የዚህኛውም ስላይድ አፕ እና ስላይድ ዳውን አንድ ላይ ያለ ዶት ስላይድ ቶግል ይባላል ማለት ነው። ስላይድ ቶግል ካል ምንድነው ስላይድ አፕ ከሆነ ስላይድ ዳውን ያደርገዋል፣ ስላይድ ዳውን ከሆነ ደግሞ ስላይድ አፕ ያደርገዋል ማለት ነው። ሪፍሬሽ አድርገው ከዛ ክሊክ ሳደርገው ስላይድ አፕ አደረገው። ከዛ አሁን ክሊክ ሳደርገው ስላይድ ዳውን ያደርገዋል ማለት ነው። ጀስት ድሮፕ ዳውን ሜኑ በሲምፕል መስራት እንችላለን ማለት ነው። በዚህ ሌላኛው ምናየው ምንድነው ፌድ አለ። ፌድ ደግሞ ጀስት ተመሳሳይ አለ። ፌድ እንዴት ያርግ የሚለው ነው። ፌድ እንላለን። ፌዲን አለ። ፌዲን ማለት ጀስት እንዲወጣ ነው። ፌድ አውት እንለዋለን። ፌድ አውት እና ፌዲን የሚባላል የመጀመሪያው አንደኛው ፌዲን አንደኛው ፌድ አውት። ልክ ክሊክ ስናደርገው ምን ይሆናል ፌድ አውት ያደርጋል ማለት ይጠፋል። ፌዲን ማለት ደግሞ ጀስት ተቃራኒው ማለት ነው። ፌድ ኢን የሚባላል። ሁለቱንም አንድ ላይ የያዘው ደግሞ ምን ይባላል ፌድ ቶግል። ፌድ ቶግል እንላለን ማለት ነው። ከዛ በኋላ ሪፈርሽ እናርገው። ከዛ ክሊክ ስናደርገው ምን ፌድ አውት አደረገ። ከዛ ክሊክ ስናደርገው ፌድ ኢን ያደርጋል ማለት ነው። ፌድ ኢን ፌድ አውት ሲሆን አንድ ላይ ምንድን ናቸው ፌድ ቶግል ይባላሉ ማለት ነው። ኦኬ፣ እስኪ ሌላ የጄኩዌሪ አዲስ ሌላ ፋንክሽን እኔ ሌላ ፋንክሽን ምን አለ አሁን ለምሳሌ የዲቫችንን ወይም ደግሞ ኤሌመንታችንን ምን ማድረግ እንችላለን ዊድስ ሄትስ ማግኘት እንችላለን ከእንትን ማለት ነው። በጄኩዌሪ ምን እናደርጋለን እንትንና እንከፍትና ከከፈት ነው በኋላ ጀስት አይዲ ኔም አንችልን እንሰጣለን። እንደ ቅድሙ ሞስ ቴስት ኮፒ እናደርጋለን። ከዛ ኮፒ ካደረግን በኋላ ምን እናደርጋለን እዚህ ጋር ዊድዝ የሚባል አለ። ዊድዝ የሚባል ፋንክሽን አለ። ዊድዙን ማውጣትም እንችላለን። ቫሊዩ ካስገባንለት ፓራሜትር ቫሊዩ ካስገባንለት የዛን ዊድዝ ይሰጠዋል። አሁን ለምሳሌ 500 እንዲሆን ሄቱ ደግሞ እዚህ ጋር ምን እናደርጋለን ሄት እንበልና ሄቱ ደግሞ ስንት 500 በ500 ፒክሰል እንዲሆን ማለት ነው። መጀመሪያ ስንት ነው 300 በ300 ፒክሰል ነው ማለት ነው። ምን ልክ በተን እዚህ ጋር ያያችሁ በተን ክሊክ ስትደረግ ማለት ነው። እሺ በተን ዶት ክሊክ ሶሪ ኖት ዶት ክሊክ ክሊክ ሲደረግ ምን ይፈጠራል ፋንክሽን እንበል እዚህ ውስጥ አንድ መስ ፋንክሽን ለቅድሙ ክሊክ እናደርገና እዚህ ውስጥ እናስገባው እነዚህ ፋንክሽኖች ኦኬ። ከዛ በኋላ ካስገባሁት በኋላ ሪፍሬሽ እናርገው። ኦኬ፣ እቺ ጋር ሃይድ የምትለው በተን ክሊክ ስናደርጋት ስንት ይሆናል? 500 በ500 ፒክሰል ይሆናል ማለት ነው። ሄትና ዊድሱን ማግኘት መቀየር እንችላለን ማለት ነው። ኦር ደግሞ ማውጣት ከፈለግን አሁን ለምሳሌ ማግኘት ከፈለግን ስንት ነው ቫሊያቸው፣ ኦር ደግሞ ዊድዙ ስንት ነው ሄትሱ ስንት ነው የሚለውን ለማወቅ ከፈለግን ምን እናደርጋለን? ኮንሶል አድርገን ማውጣት እንችላለን እነዚህ ኦር ደግሞ እዚህ ጋር እንትን አለ ቫልዩ እነሱ ላይ ማውጣት እንችላለን ማለት ነው። አሁን ለምሳሌ ቫልዩ ላይ ለውጥ አካልኩኝ ምን እናደርጋለን ያለንም ቫልዩ አይዲ ቫልዩስ ዶት ኤችቲኤምኤል የምን እንትን ነው ብለናል። የጄኩዌሪ አንዱ ፋንክሽን ነው ማለት ነው። ከትናርገው ይሄንን ከዛ በኋላ እዚህ ፔስት እናርገው ማለት ነው። ምን ያደርግልናል ማለት ነው የዊድዙን የነበረውን ዲፎልት ዊድዙን ያወጣልናል ማለት ነው። ፓራሜትር ካልሰጠ ነው ሪተርን ያደርጋል። ፓራሜትር ከሰጠ ነው ደግሞ ምን ያደርጋል አሳይን ያደርጋል ማለት ነው። 300 ፒክሰል ምን አድርገናል ሰጥተናል ማለት ነው። ዊድዙ ስንት ነው 300 ፒክሰል ነው ማለት ነው። ኬቱንም እንደዛው ማውጣት እንችላለን ማለት ነው። እዚህ ጋር ኮፒ ኬስ ከትል አድርገውና በዚህ ፋንታ ላስገባው ከዛ ፔስት ሳደርገው ምን ይሆናል የዛን ያህል ሶሪ እዚህ ጋር ሄት ኦኬ ኮፒ እናደርግ ሪፍሬሽ አድርገን ክሊክ ስናደርገው 300 በ300 ፒክሰል ስለሆነ ጀስት ሁለቱንም ሄቱንም ዊድዙንም ማውጣት እንችላለን ማለት ነው። የመጀመሪያው እሱ ነው።
ሌላ ምናየው ምንድን ነው አትሪቢዩትን መቀየር እንችላለን። አትሪቢዩቶችንም መቀየር አሁን ለምሳሌ ክላስ አሉ፣ የተለያዩ አትሪቢዩቶች አሉ እዚህ ውስጥ የሚጻፉ ጠቅላላ ምን ይባላሉ፣ አይዲ ካል፣ ስታይል ካል፣ ኤቭሪቲንግ ምን ይባላሉ ውስጥ ያሉት ከኤሌመንት ውስጥ እንትን ዲስክራይብ የሚያደርጉት ኤሌመንቱ ምን ይባላል አትሪቢዩቶች ይባላሉ ማለት ነው። አሁን ለምሳሌ ኢሜጅ ቢኖረን ኢሜጅን አሁን ደፍ ላይ መቀየር እንችላለን። ሶርሱን እንትን አይዲው መቀየር እንችላለን። አሁን የተለያዩ አይነት ምኖች አሉ አትሪቢዩቶች አሉ። አሁን ለምሳሌ እዚህ ጋር አይዲውን ቀይረን እኔ አይዲውን እንዴት መቀየር እንችላለን አትሪቢዩት ማለት ነው። የአይዲ አትሪቢዩት በተን ክሊክ ሲደረግ በተን ዶትስ ክሊክ ጀስት ክሊክ እናርገው፣ ከዛ ፋንክሽን፣ ከዛ ክሬት ካረግነው በኋላ ከስሮ ደም እናደርጋለን። እዚህ ጋር ልክ የበተን ክሊክ ሲደረግ ምን እንዲፈጠር ነው የፈለግ ነው የምናደርገው ምንድን ነው ይሄኛውን ክሊክ እናደርግና ቴስት ማውዝ የሚለው አለ እሱን አትሪቢዩቱን እንቀይረዋለን ማለት ነው። አትሪቢዩቱን ቴስት ማውዝ ምን እንትን የለውም ክላሱን እዚህ ጋር ጀስት አንድ ክላስ ክሬት እናደርግለን። ክላስ ኒው ክላስ ዋን እናደርገው ከዛ በኋላ አትሪቢዩቱ ክላስ አለ ኒው ክላስ ዋን የሚል አሁን እዚህ ጋር መተን አይዲውን በአይዲው ሴሌክት ካረግ ነው በኋላ ATTR እንላለን አትሪቢዩት ማለት ነው። የመጀመሪያው የምናስገባለት ቫልዩ ምንድነው ምን ነው መቀየር የምንፈልገው? አሁን መቀየር የምንፈልገው ክላስን ነው። የክላስ አትሪቢዩት ነው መቀየር የምንፈልገው። ክላስ አትሪቢዩቱ ምን እንዲሆን የፈለግኩት አፕዴት ክላስ አፕዴት የሆነ ክላስ እንዲሆን ስሙን ቀየርኩት ማለት ነው። ሪፍሬሽ እናርገው ከዛ እዚህ ጋር ኢንስፔክት እናርገ መጀመሪያ በእንትን ስለሆነ ስለማይታይ እዚህ ጋር ምንድነው ክላስ ዋን የሚል ይታያቸዋል። እዚህ ጋር ጀስት ክላስ ዋን የሚለው ሪፍሬሽ አድርገ ነው ስናየው ምንድነው ክላስ ዋን የሚል አለ። ልክ የኛውን ክሊክ ስናረገው ምን ይሆናል አፕዴት ክላስ የሆነ ይሆናል ማለት ነው። የክላስ የነበረውን መጀመሪያ የነበረውን አትሪቢዩት ኦን ደ ፍላይ መቀየር እንችላለን ማለት ነው። አትሪቢዩትን ተጠቅመን ኦር ደግሞ በጃቫስክሪፕት ከፈለግን ሴት አትሪቢዩት ብለን እንደምንቀይረው ማለት ነው። ኦኬ ሌላ የምናየው ምንድነው ክላስን ካወራን አይቀር አድ ክላስ እና ሪሙቭ ክላስ የሚባል አለ። ክላስን ጀስት አድ ማድረግ እንችላለን ሪሙቭም ማድረግ እንችላለን። ዶት አድ ክላስ እንላለን ኦር አድ ክላስ ብለን የምንፈልገውን ክላስ አሁን መጀመሪያ ከነበረው ክላስ ሌላ ተጨማሪ ኒው ክላስ ክላስ ኒው ክላስ ቱ ካል ነው። አሁን የመጀመሪያው ክላስ ምንድን ነው ሪፍሬሽ ስናደርገው ምንድን ነው ክላስ ዋን ነው ኒው ክላስ ዋን ነበር የሚለው ከዛ ክሊክ ስናደርገው ምን ይሆናል አዲስ ኒው ክላስ ቱ የሚል አዲስ ምን ይጨምርለታል ማለት ነው ክላስ ይጨምርለታል ማለት ነው። አዲስ ክላሶች እንዴት መጨመር እንችላለን ኦር ደግሞ ክላስ እንዴት አድ ማድረግ እንችላለን የሚለውን አድ ክላስ ማድረግ እንችላለን ኦር ደግሞ ምን እናደርጋለን እንደውት ሪሙቭ ክላስ ማድረግ እንችላለን። ሪሙቭ ክላስ ብለን ክላስ ዋን እዚህ ጋር የመጀመሪያ የነበረውን ክላስ ሪሙቭ ማድረግ ከፈለግን ሪፍሬሽ ማድረግ እዚህ ጋር ኮፒ ነርብ አንተን ኒው ክላስ ዋን የሚለው አለ ከዛ ሪፍሬሽ እናርገው ከዛ ክሊክ ስናደርገው ምን ይሆናል እዚህ ጋር እያያችሁት እዚህ ጋር ምን ነው ምን ይሆናል ኒው ክላስ ዋን ይላል። ከዛ ክሊክ ስናደርገው ምን ይሆናል ነቲንግ ኦኬ ሪሙቭ ሶሪ ሪሙቭ ክላስ ሪሙቭ ክላስ ነው ክላሱን ስለሆነ ሪሙቭ የምናደርገው ሪፍሬሽ እናርገው ከዛ ክሊክ ስናደርገው ምን ይሆናል እዚህ ጋር ምን ይሆናል ክላሱ ክላስ 1 የነበረው ምን ይሆናል ሪሙቭ ተደረገ ማለት ነው። አዲስ ክላስ ያ ክላስ ሪሙቭ ተደረገ ማለት ነው። እዚህ ጋር ሌላ ምን ነው ምንድነው ቶግል ክላስ የሚባል አለ። ቶግል ክላስ ቶግል ክላስ 1 ቶግል ክላስ 1 ማለት ምንድነው ክላሱ ካለ አድ ያደርጋል ክላሱ ከሌለ ደግሞ ሪሙቭ ያደርጋል ማለት ነው። አሁን ክላሱ አለ ስለዚህ ክሊክ ስናደርገው ያ ክላስ ሪሙቭ ያደርጋል። አሁን ደግሞ ክላሱ የለም ስለዚህ ክሊክ ስናደርገው ምን ይሆናል ያን ክላስ ምን ያደርጋል አድ ያደርጋል ማለት ነው። እዛ ጋር እንደምትዩት ክላስ ክሊክ ስናደርገው ያጠፋል ክሊክ ስናደርገው አዲስ ያን ክላስ አድ ያደርጋል ማለት ነው። ቶግል ክላስ የሚባለው እሱ ነው። ኦኬ ሌላ እዚህ ጋር ምን እኔ HTML ቅድም ተጠቅመናል HTML ብለን HTML እና CSS ልዩነቱ ምንድነው? HTML ሲሆን HTML ኮንተንቶችን መጨመር እንችላለን። ዶት ቴክስት ግን ካል ቴክስትን ከሆነ የምንቀይረው ኦንሊ ቴክስት ፎርማት አድርጎ ነው የሚቀበላቸው የሚመጡትም ማለት ነው። ይሄን ነገር ዲሞንስትሬት ለማድረግ ምን አርግ የኛውን ኮፒ እናርግ ከዛ በኋላ እዚህ ጋር እንምጣና ሴሌክት እናርገው ማለት ነው። ባይዲ ኔሙ ከዛ ቫልዩ ሳል ዶት HTML አለ HTML አለ የጃቫስክሪፕት
jQuery ፋንክሽን ነው። ምናል hello world hello world ብለን world world okay ምን አርጋለን hello world ብለን ሪፍሬሽ እናርገው ከዛ ክሊክስ እናርገው hello world ይመጣል ማለት ነው። ይሄን አልፈልግም ስለዚህ አጠፋዋለሁ ማለት ነው። ክሊክስ እናርገው hello world የሚለው ቴክስት ይመጣልና ማለት ነው። አሁን እዚህ ጋር ሌላ ምንድነው ቴክስት ብለን ምንየው ዶት ቴክስት ብለን hello world ብለን ከዛ በኋላ ሪፍሬሽ እናርገው ከዛ ክሊክስ እናርገው hello world ይላል። the same thing አ ልዩነቱ ምንድነው እዚህ ጋር ካሁን html ዶክመንቶችን መጻፍ ይችላል html አለ html ካል html ዶክመንቶችን መጻፍ ይችላል ናት word ብቻ አይደለም። አሁን ለምሳሌ ውስጡ በተን ከፈለክ በተን ክሊክ ሚ የሚል በተን ውስጡ መጻፍ ከፈለክ ከዛ ሪፍሬሽ ላርገው ከዛ ክሊክ ሳረገው ክሊክ ሚ የሚል ውስጡ በተን ነው ይጻፈልኝ እንጂ word አይደለም። አሁን እዚህ ጋር ቴክስት ካል ነው እንደምንድነው የሚይዘው እንደ ቴክስት ነው ኤክስፔክት የሚያደርገው ማለት ነው። ለዩነታቸው ይሄ ነው ክሊክ እናርግ ከዛ ሃይድ የሚለውን ልክስነከው እዚህ ጋር በተን የሚለውን ተክላላ እንደ ቴክስት ፎርማት ኤክስፔክት የሚያደርገው ማለት ነው። ለዩነታቸው ይሄ ነው። አሁን በጄኩዌሪ ላይ ተመልሰን እንመጣለን። አሁን ለምሳሌ ጄኩዌሪ ዩአይን እንማራለን በኔክስት ቱቶሪያል ኔክስት ቱቶሪያል ጄኩዌሪ ዩአይ ምንድነው እንዴት እንጠቀማለን የሚለውን ነው ያለው ማለት ነው። ከዛ በኋላ ደግሞ ምን አለ ኤጃክስ ፓርት ላይ ስንገባ ኤጃክስ ላይም ጄኩዌሪ እንጠቀማለን ጄኩዌሪ እንዴት ኤጃክስ ላይም እንጠቀማለን ምንድነው ኤጃክስ የሚለውን ነገር እዛ ላይ ስንደርስ እና ያለው ማለት ነው። ፎር ናው ሃፒ ኮዲንግ ቦይ